አረ ጎበዝ የሳሮንና የብርክቲ ነገር በጣም ከባድ ሆኗል እዲ ወይ ሳሩ ነው ጨራሽ ምንድን ነው እኔ እኔ ሚገናኝ ነገር አለው ከሙዚቃው ጋር ይሁን እኔ ከምን ጋር ይሁን አላውቅም ዛሬ በጣም ባስገራሚ ቪዲዮ ነው የመጣሁት ሁላችሁም እስከመጨረሻ እዩት በጣም ትዝናናላችሁ ዳንስ ትጠላላችሁ በለው እዲ ምን ሆኖ ነው ብቻን ቂጥ እንዳለላለ ሳንካል ነው መታወጣት ለማለት ነው ሰላም እንዴት ናችሁ ሚኪ ነኝ አራዳ ቭሎግስ ተጀምሯል ወሳኞቺ እንዴት አላችሁልኝ ሰላም ናችሁ ወይ እኔ ያለው ሰላም ነኝ ትንሽ ተጠፋፋን አቃለው ባንዳን ምክንያቶች ምናምን ነው የጠፋሁት አሁን ግን ያው ተመልሻለሁ እስቲ ሁላችንም ላይክ አድርገን ይሄን ቪዲዮ እንጀምራለን ጠፍቼ ነው የመጣሁት ስለዚህ ላይክ ያስፈልገኛል በጣም ትልቅ ላይክ ያስፈልገኛል 6000 ላይክ እስቲ ሁላችንም ይሄ ቪዲዮ 6000 ላይክ እንዲገባ ላይክ እናርክ እና በተረፈ እንዴት አላችሁልኝ እስቲ ኮሜንት ላይ ያላችሁም ማንኛውም አስተያየት አስቀምጡልኝ እንደተለመደው ዛሬም በጣም ባሪፋሪ ቪዲዮዎች ነው የመጣሁት አንድ ላይ ሪአክት እናደርግባችኋለን እናንተም ያላችሁን አስተያየት ኮሜንት ላይ አስቀምጡልኝ ያላችሁ ይሄን ቪዲዮ ላይክ ያደርጋችሁ ጀምሩት እስቲ ቀጥታ ወደ ቪዲዮ እንለፍ ና ፈንዳ ኢትዮጵያ ለምን ለኢትዮጵያ ይቅርታ ጠይቃለሁ በቅድሚያ በሽ ስለሚሆን ድግጥሙ በሽ ጀምሮ በሽ ስለሚያልቅ ና የግጥሙ ርዕስ ሽ በፍቅርሽ ይላል ሽ በፍቅርሽ እንደምን አለሽ እኔ ስወድሽ በናፍቆትሽ ስንገበገብብሽ ምነው ምን ሆነሽ ተዳከምኩብሽ ባንቺ በፍቅርሽ ስሰቃይብሽ በረሃ ገብቼ እንዳልሞትብሽ በውሃ ጥም አለኩልሽ እኔ ሳፈቅርሽ አንቺ ስትሸሽ ገደብ ገብተሽ እንዳላጣሽ ምነው ምን ሆነሽ እንዲህ የሚያቀብጥሽ መሄድ ስትሺ በእግርሽ መሂና ማረሽ እኔን ረሳሽ እግረኛ ስለሆንኩብሽ አንቺ ጥጋብሽ ወጣ ሃናትሽ ገራሚ ነው ከብዶሽ ሃናትሽ እንዳይወድቅብሽ ተመለሽ ባክሽ እንዳልሞትብሽ ባንቺ ሞቼብሽ ሰበብ እንዳልሆንብሽ ሰበብኝብሽ እንዳላሰቅይሽ አንቺ ብትኝሽ አመሰገንኩሽ ገራሚ ግጥም ነው የሺ ዘሮችን ጨረሰቻቸው እኮ እኔ ሌላ ቃል ያለ አይመስለኝም በጣም ገራሚ ነው ዳንስ ትጠላላችሁ በለው እዲ ምን ሆኖ ነው እዲ እንዴ ማዘሮቻችን ጦዞ ነው ሆነ ያለበት በጣም አስገራሚ ነው እንዴት አገኛችሁት እስቲ ኮሜንት ላይ በጣም ገራሚ ነው እስቲ እንደተለመደው ደግሞ ሳሮን አየልኝ ምን ይያረገች ነው ምን አይነት ቪዲዮ ነው የሰራችሁ እስቲ አንድ ላይ እንየው ጭራሽ አቢ ዳንስ ተደነሰ በቃ ዳንስ እኮ በቃ ሚችላት የለማ እኔ እኮ ትገርመኛለሽ በጣም መልሰሃ Oh,
ያ ፍቅር በጣም የሚገርም ነው። ትንሽ እንግዲህ ያምሮ ሆንተኛ ፈና መሰለኝና ጎዳና ላይ ነው። ግን ዘሪቱ ምናምን ይሄንን ቪዲዮ ማየት አለባት። በጣም የምትገርምናት። እኔ በጣም ነው የሆነ ሳይው ገና የሆነ የሚያስደነግጥ ነገር አላትና እንግዲህ እንደምታዩት ጎዳና ላይ ናት መሰለኝ። ትንሽ ያምሮ ሆመ ምናምን አለባት። ግን በቃ በጣም ፈታ ያለሽ ነው፣ የተዝናናሽ ነው። ያው ደስ ይላል በጣም። በመቀጠል ደግሞ የልጅነት ያርስቶቻችንን ፎቶዎች እናይና ከዛ ደግሞ አሁን ያሉበትን እናያለን። በጣም አስገራሚ ነው ለውጣቸው። የልጅነት ፎቶዋቸው እና አሁን ላይ ስታያቸው በጣም የተለያየ ነው። ስላስገረመኝ ነው። እስቲ እናንተም ያላችሁን አስተያየት ሰጡበታላችሁ። መጀመሪያ ግን እስቲ ቪዲዮ እንየው። ዋው ሃናን ፍሬያት ማስተር ሄለን በድሉ እንዲ አዶቹ ያ አንዳንዶቹ በቃ ቁጭ ናቸው። አሁን እንዳያቸው ሜሩን ጌትነት ሰላም ተስፋዬ ምናምን ይመስላሉ። አሁን ዶቹን ራሱ ወንዶች ጉዳይ ስታያቸው እነሱ ይመስላሉ። አንዳንዶቹ ደግሞ በጣም ተለውጠዋል። የልጅነት እና ያሁን ፎቶቸው ጭራሽ ነው የማይገናኘው። በጣም አስገራሚ ነው። እስቲ ለእናንተ የተመቻችሁ ወይም ደግሞ የቱ ነው በጣም የሚመስለው የሚለውን ነገር ኮመንት ላይ አስቀምጡልኝ። ሌላኛው ደግሞ አነጋጋሪ አርቲስታችን ብርክቲ ናት። ብርክቲ ምን እየሰራች ነው እኔ ወስቲ ደግሞ ምንድን ነው የምታፈጠው? ምንድን ነው እኔ የሚገናኝ ነገር አለው ከሙዚቃው ጋር ይሁን እኔ ከምን ጋር ይሁን አላውቅም። አፈጠጠች እና ከዛ ሳቀች። ምንድን ነው እስኪ እናንተ ከገባችሁ ኮመንት ላይ ይህ ሙዚቃ ራሱ በጣም ደስ ይላል። እና ደግሞ ከልጁ ጋር አንድ ወንድ ቢኖሩ ሁለት ወንድ ሁለት ሴት አሪፍ ነበር ብዬ አስባለሁ። አውቃቸዋቸዋል ግን ብዬ አስባለሁ። የኛዎቹ አክተሮች ናቸው እና አሪፍ አድርገው ነው የተጫወቱት። እንዴት ነው እንዴት አገኛችሁት? የኔ ቆንጆ ኑሪን ደግሞ በጣም በሚገርም ሁኔታ ተዘፍኗል። እስቲ እንስማው። የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ የኔ ቆንጆ በኔ ላይም ኩሪ የኔ ቆንጆ የኔ ቆንጆ ኑሪ የኔ ቆንጆ የኔ ቆንጆ ኑሪ የኔ ቆንጆ በኔ ላይም ኩሪ የኔ ቆንጆ ስናት የኔ ቆንጆ በጣም ያስገርማል የኔ ቆንጆ ስትይ ስከተልሽ የኔ ቆንጆ
ባንቺ ሳባለ የኔ ቆንጆ ሁሉን ተቸው መጣው የኔ ቆንጆ ይሁን የሌለ ገራሚ አርጎ ዘፈነው እኮ እዲ ለካ የኔ ቆንጆ ሪ እንደዚህ አሪፍ ነበር እኔ ተስማምቶኛል ያ እንግዲህ የዛሬ ቪዲያችን ይህን ይመስል ነበር በጣም ፈታ ብለናል ብዬ አስባለሁ እኔ ፈታ ብያለሁ እናንተ እስቲ ያላችሁን አስተያየት ኮሜንት ላይ በእርግጠኝነት ፈታ ብላችኋል ብዬ አስባለሁ ይሄን ቪዲዮ ላይክ ማድረጋችሁ እንዳይረሳ እንደነገርኳችሁ 6000 ላይክ ይሄን ቪዲዮ 6000 ላይክ ይገባዋል ስለዚህ ሁላችሁም ላይክ አርጉ እኔ ማንድ ለምትፈልጉ በኢንስታግራም አለው አራዳ ቪሎግስ ይያላችሁ እየገባችሁ ልታገኙን ትችላላችሁ በሚቀጥለው በጣም በአሪፍ በጣም በአዝናኝ በምርጥ ቪዲዮ እመለሳለሁ እስከዛው ሰብስክራይብ ሳታደርጉ አራዳ ቪሎግስ እያያችሁ ይነብራችሁ ካላችሁ ሰብስክራይብ አርጉት በሚቀጥለው በጣም በአሪፍ በጣም በአዝናኝ ቪዲዮ እስከምንገናኝ ድረስ ያገኙት ደና ሆኑ አመሰግናለሁ